ውስጥ እስካሁን ያልተመለሰ ጥያቄ አለ። ነፍሴ ተላለፈች ይችላል። ሙሹ አንድ አርት ቴራፒ ነው። ፊልም ነበር ሰራይ ነበር። ስለዚህ ኮምፕሊትሊ ጠፍቶብኛል የመድረክ ነገር። መሞትን ወይም መሰቃየትን እንዳያስቡ። እኔ በጣም ይከብደ በጣም ከባድ ነው። ችግሮችን በምናብ ማየት ስለማንችል ይመስለኛል ከገባንበት በኋላ ምን እንነቃው ስለምወዱ አይታወቀኝም እንጂ ላቋርጥ ሁሉ ልተውተው ሁሉ ሚለኝ ቀናቶች ነበሩ በጣም አሰልቺ ነው በህመም ላይ ያሉ ሰዎች በህክምና ላይ ያሉ ሰዎች ህመማቸውን ብቻ ከመስማት የተለያየ የፈጠራ ስራዎችን በመስራት ከመማቸው እንዲታገሱ እና ደግሞ ተስፋ እንዲኖራቸው ሬርስ ሳይኖር እንኳን መጥቻ አይቼው ይሄዳል አልተረዳንም አሁን እንደውም ዘመናዊነት መጣና እስከ ሰልስት መቀመጥ ቀርቷል ሰዎች ከቀብር በኋላ እንዳይገኙ ይደረጋል ሰዋዊ ነገርህን አልሸፈነብህም ተግባቦትህን የለተለት እንቅስቃሴህን አልጋረደብህም ማን ያቀኛል አንዳንድ አፈራይን ካን እሚሉ አሉ ካፈር ስም እንደተሰሩ አያቁ ይሆን ከሀገሩጭ ሆነው ሀገር ውስጥ ላሉ ዘመዱ ጓደኛው ወይ ፍቅረኛው ለተለያዩ ባላትና ዝግጅቶች ስጦታ መግዛት ፈልገው እቃው መግዛቱ ሰው መፈለጉ በጊዜ ደርሳ ላይ ደርስም ይያሉ ብዙ ያስቡ ምክንያቱም የሀገራችን ምርጡ የኦንላይን መገበያያ ሃብሻ ዌብ አለሉ የፈለጉትን አይነት ስጦታ በቀጥታ ካሉበት ቦታ ሆነው በደረጃችን ይዘዙ ለፈለጉት ሰው ያለምንም ጭማሪ ክፍያ በ24 ሰዓት ውስጥ በፈለጉት ቦታ እናደርሳለን ለበለጠ መረጃ www.thehabeshaweb.com ግባት ድረገጻችንን ይጎብኙ surprise by the habesha web ኢንዱስትሪው ወደ ቲያትሩ ወደ መድረኩ ለመቀላቀል እንግዲህ ጠብቁን በቅርብ ቀን ይያላችሁ ነውና በተለይ በፊልም ስራዎች ነው ምናንቅ በትወና በልዩ ችሎታ በጣም ብዙ ተመልካቾች ብዙ አድማጮች ያውቁሃልና አሁን ደግሞ ወደ ቲያትር መድረክም እየመጣ ነው እስቲ የነፍስህን ጥሪ ስሜትህን ፍላጎትህን እስቲ አስረዳን በጥበብ ውስጥ ያለው አሁን እንግዲህ አሁን ሊጀምር ይመስለኛል ፊልም ትልቅ ሙያ ነው በጣም ወዶ ነው ከህዝብ ያስተዋውቀኝ ነው በጣም ክብር አለኝ ግን ውስጤ እስካሁን ያልተመለሰ ጥያቄ አለ ወደዚህ ሙያ ስመጣ ቲያትርን ብዬ ነው ቲያትርን ወድጄ ነው ኦ መጀመሪያ ስትመጣ አዎ መድረክን ፊልም ለፊት አይቼ ነው ነፍሴ ተላለፈች ይችላል ልቤን የነካው ቲያትር ነውና አሁን እድሉን አግኝቼ ሁሉም በቀኑ አይደለም ይሆነው እንግዲህ አሁን ከዳግማዊ ፈይሳ ጋር የኮኮቡ ሰው ሚል በጣም ይገርምሽ ደግሞ በጣም ኖርማሊም ከባድ ነው ጭራሽ አሁን አምስት ገጸባሪ ነው አንድ ሆን አንድ አንተ ምጫወታ መስኪም አለች እሷም እንደዛው አምስት ነው ስድስት ነው የምትጫወተው ፍቃዱ ከበደ አለ ሁለት አካባቢ በጣም ከባድ ነው ያው ዳግማዊ ትልቅ አዘጋጅ ነው ከሱ ጋር እንግዲህ በጣም እንድጓጓ አደረከኝ በርግጠኝነት ብዙዎች እንደሚጓጉ አስባለሁ መቼ ለማውጣት አስባችኋል ዝግጅቱ አልቋል አሁን እንከፍታለን ከባል በኋላ ኦ አሁን ከፋሲካ ባል በኋላ በጉጉት ጠብቁኝ በላቸው አየት ሊታይ ታስቧል የብሄራይ ነው ስራው ብሄራይ ነው የሚቀርበው እንግዲህ በቅርብ ቀን ከእግዚአብሔር ጋር ጥሩ ስራ ይዘን እንቀርባለን እንድትመለከቱ ጋብዛል አልተቸገርክም አሁን አንዳንድ ጊዜ የቲያትር ሰው ወደ ፊልም ሲሄድ ይቸገራል የድምጽ አመጣጥ ላይ ጭምር ምክንያቱም አዳራሽ ውስጥ 500 ሰው ቢኖር የመጨረሻው ወንበር ላይ ተቀመጠው ሰው በእኩል የድምጽ መጠን ሊሰማው ይገባል የራሱ ጥበብ ነው በፊልም ላይ በፊልም ጥበብ ደግሞ ቴክኖሎጂውም አጋዥ ነው ከካሜራውና ከገጸባሪው ጋር ከሌሎች ሙያተኞች ጋር ነው የምትጫወተው እንጂ እንደመድረኩ ያ ሁሉ ሰው ይስማልን ብለህ ድምጽ አታወጣም አክቲንግ ላይም በተመሳሳይ እንግዲህ ትንሽ ጎላ ባለ መልኩ መድረክ ላይ ፊልም ላይ ግን
መደበኛ እንቅስቃሴያችንን በሚመስል መልኩ ይላሉ ሙያተኞች። ከፊልም ነው ወደ ቲያትር ይሄድከው? አልተቸገርክም? ይሄንን ከራስህ ጋር እንዴት ነበር በዝግጅት ላይ ነበረው? በጣም ያስቸግራል። ፊልም ስለለመድኩ ተቸግር ያለው እንጂ እኔ ቲያትር ተምር ያለው ሰርተናል። ብዙ ድምጽም ሰርቻለሁ። ቲያትር ለሊቱን ሙሉ እንሰራ ነበር። ግን እሱን ትቼው ረጅም አመት ፊልም ነበር ሰራይ ነበረው። ስለዚህ ኮምፕሊትሊ ጠፍቶብኛል የመድረክ ነገር እና እነት በጣም ከባድ። ቲያትረኛ ማለት ሙሉ ሰው ማለት በጣም ከባድ። በጣም ከባድ ማለት ጨዋታ ሊሆንብሽ ይችላል ፊልም በቲያትር አይ ያኛውን ይያቀለልኩት አይደለም። ግን ይሄኛው ላይቭ ነው፣ ፊል ለፊት ነው። በቃ ከሰው ጋር ብሎኪንግ ይዘሽ ዲያሎግሽን ይዘሽ የዛኛውን ሙድ ጠብቀሽ ስህተቶችን አርመሽ እንደገና ፊል ለፊት ከሰው ጋር ነው ላይቭ ነው የምትጫወቹና በጣም ከባድ ነው። አክተር ካሎች መጫወት አትችምና እኔ በጣም ይከብደኝ። በጣም ከባድ ነው። ፊልምም ይከብዳል፣ ይሄ ደግሞ በጣም ይከብዳል። ምናልባት ፊልም ላይ ቆይተ ወደዚህ ስለመጣህ ነው ከፊልም ወደዛ ቢሆን ኖሮ ምን ይሆናል ብለህ ታስባለህ? ዝም ብለህ በምናብ ስታስበው? አላውቅም፣ ግን ፍላጎት ካለ ፍቅር ካለ ምትለፊ ከሆነ ምንም ነገር ቀላል ነው። ስለምወደው አይታወቀኝም እንጂ ላቋርጥ ሁሉ ልተው ሁሉ የሚለኝ ቀናቶች ነበሩ። በጣም አሰልቺ ነው። ግን ስትወጁ በቃ ምንም ፍቅር ሁሉ ነገር ይገዛል። እንደዛ ነው። ፍቅር ነው፣ ደስ ይላል። ሙዱ ሬርሱ ላይፍ ነው። ኤቭሪዴይ በቃ ትምህርት ቤት ነው። ደግሞ የኛ አዘጋጅ በጣም ይገርማል። ዳግሞ በጣም ባለሙያ ነው። ደግሞ ይፈይሳል። ምን ሰው ማለት እኔ እንደዚህ አይነት ዝግጅት ገጥሞኝ አያውቅም። በጣም ክብር አለኝ ለቲያትር ሰዎች፣ ለመድረክ ክብር አለኝ እና እግዚአብሔርን በጣም ነው የማመሰግነው። ሊያውም ብሔራዊ ቲያትር መድረክ ላይ ስላቆመኝ በጣም ደስተኛ ነኝ። ትልቅ መድረክ ነው። በእርግጥ በአሁን ሰዓት እኮ ያለው እሱ ነው። ሌሎች በግንባታ በከፊል እድሳት በተለያየ ምክንያት አገልግሎት እየሰጡ አይደለም። አሁን መቶኛ ዓመት ብለን ስንል አንድ ለእናቱ አንድ ብሔራዊ ቲያትርን ይዘን ነው። ምናልባትም ከኮሮና በኋላ ቲያትሮች ወደ መድረክ ተመለሱ ከተባለ የመጀመሪያው አዲስ ቲያትር የሚሆነው የእናንተ ነው። ትልቅ መድረክ ነው። እንግዲህ መቶኛ ዓመትም ሲባል የተለያዩ የቲያትር ሙያተኞችን ስናነሳ በዛ ቤት በዛ መድረክ ያለፉ ናቸው። አንዳንዶች እንደውም ለረጅም ዓመታት እዛ የሰሩ ትውስታቸውን ሲጠየቁ የመድረኩ ሽታ ይናፍቀናል ሁሉ ይሉ ነበርና እንደው እንዴት አይነት ነገር ቢያሳልፉ ነው ብዬ አስባለሁ። ሱስ ብሔራዊ ቲያትር በጣም የሚገርምሽ ሪሄርስ ሳይኖር እንኳን መጥቼ አይቼው ይሄዳል። እኔ ድሮም ወዷለሁ ቲያትር አያለሁ እና ይሄ ሽታው ምን ሲሉ አሁን እኔ ገና ስላልቆምኩ ብዙ ትርፍ ነገር ባወራይ ስሜቴን ማወሳሰብ ይመስላል እንጂ ብሔራዊ ስሜት አለ። አገር የሚመስለው ብሔራዊ ነው። የእውነት ነው የምልሽ፣ አገር የሚመስለው ብሔራዊ ነው። በጡረታ የወጡ ሰዎች ራሱ ከዛ ቤት አይጠፉ። አዎ፣ ደስ ሲሉ ግብአት እኮ ናቸው። ይሄ ቤት አንድ አባት በር ላይ ቁጭ ሲል ደስ ይለኝ። ልክ እንደዛ አሉ እና እነሱን እያየሽ ሰላምታ እየተመረቅሽ እና ምን ነው የምትገቢው እና በቃ አስሮ የያዛቸው ጥበብ ነው። ኪነ ጥበብ የተፈጠረ ሰው ደግሞ ከዛ ውጭ የትም ሊሸሸግ አይችልም እና ገዳማቸው እኮ ነው። በጣም በጣም እውቅና ሰዋዊ ነገርህን አልሸፈነብህም? ተግባቦትህን የዕለት ተዕለት እንቅስቃሴህን አልጋረደብህም? ማን ያገኛል? የምር ለራስ የምትነግረው እንደዛ ነው? ማንም ያውቃል። እኔ የፈለግኩበት እገባለሁ፣ የፈለግኩበት እወጣለሁ። ሰላም ሰላም፣ ስራ ስራ ነው። ላይፍ ላይፍ አልተጋጨብህም? ምንም ነገር ሰላምታ ነው፣ ፍቅር ነው፣ ክብር ነው። የኢትዮጵያ ህዝብ ሰላም እኮ ስታወሳሰቢ ነው የሚወሳሰብብሽ እንጂ ቀለል ብለሽ የሚያከብርሽ የሚያይልሽ ህዝብ ጋር ከተራራቅሽ እኮ መስራትም አትችም፣ ግብአትም ከየትም አታመጭም። ስለዚህ የትም እገባለሁ፣ የትም እወጣለሁ። ከነሱ ቀስሜ ነው ነገ መድረክ ላይ የማሳየው እና ከህዝብ ጋር አንዳንዴ አፈር አይንካን የሚሉ አሉ ስለሚባል ነው። ከአፈር እንደተሰሩ አያውቁ ይሆናል። በጣም ነው የማመሰግነው። እንግዲህ ጊዜህን ሰተኬን ስላካፈልከኝ አንቺም አክብረሽ መተሽ ጠርተሽ እንግዳሽ ስላረግሽኝ እግዚአብሔር ይስጥ። እንኳን አደረሳችሁ። እንኳን አብሮ አደረሰ። የቲያትር 100ኛ ዓመትን በታላቅ ድምቀት እያከበራችሁ ነው። ከውስጥ የተለያዩ ሁነቶች እንደሚከናወኑ አስቀድሞ ተነግሯል። በአጠቃላይ የቲያትር 100ኛ ዓመትን አስመልክታችሁ ቀደም ባለው ጊዜ ማለት ከተወሰኑ ቀናት በፊት ነው የጀመራችሁት መነቃቃቱን። በተለይ በማህበራዊ ሚዲያው ላይ ከፍተኛ ስራዎችን ስትሰሩ ነበርና
ይሄን መቶኛ አመት ብላችሁ ለማክበር ስትነሱ ያለውን ነገር ጠቅላላ አድርገሽ ንገሪን ራስሽንም አስተዋውቀሽልኝ። እሺ ሜሮን ሲሳይ ባላሉ ከስለ ቲያትር ቲም እና ከኢትዮጵያ ቲያትር ባለሙያዎች ማህበር የቲያትር መቶኛ አመት መነሻችን አልነበረም። መነሻችን ቲያትር መነቃቃት አለበት በሚል ነው። በኮቪድ-19 ምክንያት ቲያትር ቤቶች ተዘግተው ነበር። ስለዚህ ሌላው የስራ ሲከፈት ቲያትር ግን አልተከፈተም። ስለዚህ ለምን አልተከፈተም? ማን ነው መጠየቅ ያለብን በሚል ተነሳን። የዛሬ 6 ወር በአገር ፍቅር መሰብሰብ ጀመርን። በአጋጣሚ ወደ ቲያትር ማህበራችን ስንሄድ ያው ግለሰብ ብዙ ነገር ማድረግ ስለማይችል የተሰበሰብነው ግለሰቦች ወደ ማህበሩ ሄድን። ወደ ማህበሩ ስንሄድ ማህበሩ መቶኛ አመቱን በዚያው አጋጣሚ ማክበር ስላሰብን አንድ ላይ ብናከብረው ወደሚል ሐሳብ መጣ። ስለዚህ መጀመሪያ ማነቃቃት ነበር። አሁን ቲያትር መቶኛ አመትን ጨምረን አንድ ላይ ያከበርነው ነው። አዎ እንዳልሽው እንግዲህ በኮሮና ምክንያት መቀዛቀስ፣ በተለይ ደግሞ በፊልም ኢንዱስትሪም ሆነ በቲያትር ኢንዱስትሪ ውስጥ ከፍተኛ መቀዛቀስን እንደፈጠረና ሙያተኞችም ለችግር እንደተጋለጡ በተለያየ አጋጣሚ ሲነገርም ይሰማ ነበርና ይሄ መነቃቃት መፈጠሩ መቶኛ አመቱን ለማክበር በዚህ ደረጃ መዘጋጀታችሁ ምን ለውጥ ያመጣል ቲያትሩ ላይ ብለሽ ታስቢያለሽ? እውነቱን ለመናገር ከተጠበቀው በላይ ብዙ መነቃቃት እያየን ነው። አገር ውስጥም ያሉ ከአገር ውጭም ያሉ የቲያትር ባለሙያዎች እንደምታውቂው በማህበራዊ ሚዲያም በብዛት እየተሳተፉ ነው። ቀን ከሌት እጃቸው ላይ ያለውን መረጃ እያወጡ ነው። ቲያትር ከዚህ በኋላ መስራት አለብን ወይ ብለው በተስፋ መቁረጥ ቤታቸው የተቀመጡ ሰዎች ቲያትር ለመስራት እየመጡ ነው። ፕሮግራም እያደረጉ ነው። መቼ ቲያትር ቤቶች እንሂድ? ያለን ቲያትር ቤት አሁን አንድ ብሔራዊ ቲያትር ብቻ ነው። ሌሎቹ በእድሳት ምክንያትና በቦታ ምክንያት ክፍት አይደሉም። ስለዚህ የት ቦታዎች እንስራ፣ ምን ሌላ የንግድ አማራጭ አለ የሚለውን በሰፊው እየተወያየበት ነው እና ይሄ ትልቅ ስኬት ነው ብዬ አስባለሁ የዚህ ዝግጅት። እንግዲህ መቶኛ ዓመቱን ሲያከብር ወደኋላ መለስ ብለን ምናልባትም 50 ዓመት ወደኋላ ብንሄድ ተጨማሪ ቲያትር ቤት የላትም አገራችን። አዲስ አበባ ነው እንግዲህ ቲያትር ቤት ብለን አንድ ሁለት ብለን በጣት ከቆጠርን መሀል ከተማ አዲስ አበባ ላይ ነው። ከአዲስ አበባ ውጭ ባሉ የክልል ከተሞች ደግሞ ፍጹም የማይታሰብ ነው። ምናልባትም የከተማ መስተዳድር አዳራሾች፣ የቀበሌ አዳራሾች ነው ለዚህ አገልግሎት የሚውሉት። በአብዛኛው ለስብሰባና መሰል ነገር ነው አገልግሎት የሚሰጡት። እና 100 ዓመትን ያስቆጠረ ቲያትር በኢትዮጵያ ቲያትር ቤቶች ማሳያ ቦታዎች የሉም። ይሄ አላሳሰባችሁም? እንደው ከተሰባሰባችሁት በኋላ መፍትሄስ ብላችሁ ወደ መንግስትም ጫና ለመፍጠር እና ወይም እንዲህ አይነት ነገር እንዲደረግ ያሰባችሁት ነገር አለ? አንደኛው የዚህ ፕሮግራም መዘጋጀት ዋነኛው ዓላማ ይሄ ነው። ዛሬ ከተጋበዙት እንግዶች መካከል የንግድ ማህበረሰብ ኢንቨስትመንት ውስጥ እንዲገባ፣ የቲያትር ኢንቨስትመንት ውስጥ እንዲገባ፣ ሁለተኛው ደግሞ የሚመለከታቸው የመንግስት አካላት መጥተው ይህንን ጉዳይ እንድንወያይበት ጭምር ነው የዚህ ፕሮግራም መዘጋጀት ዋነኛው ዓላማ የሆነው። ከዛ ደግሞ ስንነሳም ቲያትር ቤቶች መዘጋታቸው አስጨንቆን ነው የተነሳ ነው፣ የት ልንሰራ ነው በሚል ነው የተነሳ ነው። ስለዚህ ከዚህ በኋላ የተለያዩ መንገዶች ይኖራሉ ብለን እናስባለን። ሆቴሎች በራቸውን ክፍት ያደርጋሉ፣ ባለሀብቶች ቲያትር ቤቶችን ይሰራሉ፣ ክፍለ ሀገሮች ቲያትር የሚሰራበትን መንገድ ያበረታታሉ። ሌላው ደስ የሚለው ነገር ትምህርት ስርዓቱ ላይ የአርት የኪነ ጥበብ ጉዳይ በጣም ቦታ ተሰጥቶት ከአንደኛ እስከ 12ኛ ክፍል ድረስ የሚተገበርበት ካሪክለም ተዘጋጅቷል። ይሄ አንድ ጥሩ በጎ ጅማሮ ነው በመንግስት በኩል። ከዚህ በኋላም ተጨማሪ ስራዎች እንዲሰሩ በእኛ በኩል እንደ ቲያትር ባለቤት ነን ብለን ስለተነሳን ጥያቄያችንን የምናቆም አይደለንም። ምላሽ እናገኛለን ብላችሁ? ምላሽ እናገኛለን። በትክክል ዓለም ቲያትር ነች ይባላል። በተለይ ደግሞ አሁን ያለንበት ወቅት ምናልባትም ፍጻሜውን የማናውቀው ህይወታችንም ያለንበት ወቅታዊ ሁኔታም ምስቅልቅል ብሏል፣ ጡዘት ላይ ነው የሚባለው። በቲያትር ኪነ ጥበብ ያለው ድርሻ ትልቅ ነው። የኪነ ጥበብ ሰው ቀድሞ ይነቃል ይባላል አይደለ? ጥበበኛ ሰው ከሌላው ማህበረሰብ ቀድሞ ይነቃል የሚልም አባባል ስላለ አሁን ላለንበት ወቅታዊ ሀገራችን ሁኔታ ማስታገሻ ሊሆኑ የሚችሉ መፍትሄ ሊሆኑ የሚችሉ ከጥበበኞች ማሳያ እርስ በርስ መቻቻልን ሊሆን ይችላል፣ አብሮ መኖርን ማሳያ ሊሆን ይችላል። በዚህ ላይ አሁን ካለንበት ወቅታዊ የሀገራችን ሁኔታ አንጻር የቲያትር ጥበብ ያለው ሚና የቲያትር ጥበብ ሶሻል ዲያሎግ ለመፍጠር አንድ ትልቁ መንገድ ነው። ሰዎች በዛ በኩል የሚሰጣቸውን ሀሳብ ቤታቸው ይዘው ሄደው ይወያዩበታል። ቲያትር ላይ የምታነሻቸውን ሀሳቦች ሰዎች ቤታቸው ሄደው ይወያዩበታል። ከዛ በተረፈ
ከልጅነታችን ጀምሮ በትምርት ቤት በኩል የሚሰጠው ነገር ሰዎች የክሬቲቭ ቲንኪንግ ወይም ደግሞ የፈጠራን ምናባዊነትን ጨምሮ ለመረዳት ይችላሉ። አሁን እንግዲህ የግላስቲያይቴ ነው ብዙ ጊዜ ችግሮችን በምናብ ማየት ስለማንችል ይመስለኛል ከገባንበት በኋላ ምን እነቃው። ስለዚህ ኪነ ጥበብ በአጠቃላይ ምናባችንን ስለሚያሰፋና ነገሩ ላይ ሆነን ሳይሆን ድርጊቱ ላይ ቆመን ሳይሆን ከዛ በፊት ይሄ ሊመጣ ይችላል የሚል ሐሳብ እንዲኖረን ይረዳል። ስለዚህ ኪነ ጥበብን ማገስ በብዙ መልኩ ሰዎች ችግሩስ ከመግባታቸው በፊት ቀድመው እንዲያስቡትና ቀድመው ኢማጂን እንዲያረጉት ወይም እንዲስሉት ይረዳል። ስለዚህ ያንን ማበረታታት ትልቅ ቦታ አለው ብለን እናምናለን። ስለዚህ ይሄንንም ማስረጽ ነው የኛ ሐላፊነት የሚሆነው ለሚመለከተው አካል ለማህበረሰቡ ለመንግስት ባለስልጣናት እነዚህን ማስረዳትና በተቻለን መንገድ ይሄንን እንዲያዩት መንገድ መፍጠር ነው የኛ አቅም ሊሆን የሚችለው። ከዛ በኋላ ያለው ግን የማህበረሰቡና የመንግስት ሐላፊነት ነው የሚሆነው ማለት ነው። ወደ አርት ቴራፒው እንምጣ። ከዚህ ቀደም ስለ አርት ቴራፒ የመጫወት እድሉ ገጥሞን ነበርና በተለይ ለተጨነቀም የተለያየ ስሜት ውስጥ ላለም አርት ቴራፒ በህክምና ውስጥ ሁሉ የሚሰጥ እንደሆነ ከዚህ ቀደም በሌላ ፕሮግራም አንስተሽልን ነበርና አሁን ለሚከታተሉም ስለ አርት ቴራፒ ጥቂት ነገር በይ። አርት ቴራፒ አሁን ላለንበት ሁኔታ በጣም ጥሩ መፍትሄ ሰጪ መንገድ እንደሚሆን አምናለሁኝ እኔ። አንደኛው ነገር ሰዎች በብዙ ውጣውረድ ውስጥ እያለፉ ነው። ሳናስበው በጊዜያችን ጦርነት ላይ ወድቀናል። ስለዚህ በዛ መሃል ህፃናቶች፣ አዛውንቶች፣ ወጣቶች የዛ ሰቆቃ ውስጣቸው ይቀራል። ያ ደግሞ በጣም ለከፍተኛ የሰብአዊ ቀውስ ይዳርጋል እና ያንን ማስተካከል የሚቻለው በአርት ቴራፒ ነው። ሰዎች ህመማቸውን፣ ስቃያቸውን እንዲያወጡት ከውስጣቸው እንዲወጣና መንፈሳቸውን እንዳይረብሸው ይረዳል። ከዛ በተጨማሪ በህመም ላይ ያሉ ሰዎች፣ በህክምና ላይ ያሉ ሰዎች ህመማቸውን ብቻ ከመስማት የተለያዩ የፈጠራ ስራዎችን በመስራት ከህመማቸው እንዲታገሱ እና ደግሞ ተስፋ እንዲኖራቸው መሞትን ወይም መሰቃየትን እንዳያስቡት ሌላ ምናብ እንዲኖራቸው ሌላ ዓለም ውስጥ እንዲቆዩ ያደርጋል። ስለዚህ ያ ትልቅ ስራው ነው። ሌላ ተጨማሪ ነገሩ ደግሞ ምንድን ነው? የአርት ቴራፒ አንደኛው ጥሩ ሆኖ የሚደረግበት ዋነኛው ምክንያት በሌላው ዓለም ላይ የግድ ህመም ላይ ያሉ ሰዎች ሳይሆኑ ሁላችንም በጣም ብዙ ውጣ ውረድ ውስጥ እናልፋለን በየቀኑ እና ውስጣችን ያለውን ነገር አናውቀውም። ስለዚህ አርት ቴራፒ ለምሳሌ በስዕል ውስጣችን ያለውን ነገር መግለጽ እንችላለን። በሙዚቃ እንደዚሁ ሙዚቃ ስንሰማ በህይወታችን ኤክስፒሪየንስ ያደረግናቸውን ወይም ያለፍናቸውን ነገሮች የማስታወስ የታመምንበትን የማስታመም የተደሰትንበትን ደግሞ የመደሰት ትዝታን የመፍጠር አቅም አላቸው። ስለዚህ የኪነ ጥበብ ስራ በአንድ መድረክ ውስጥ እንደዚህ የምታቆዩ ነገር አይደለም። በየትኛውም ሙያ ውስጥ ከተሹ ሊሰራ የሚችል ነገር ነው እና ያንን በደንብ ማስረጹ ብዙ ብዙ እንደ ሀገርም እንደ ግለሰብም ብዙ የምናተርፍበት ነገር ነው። በቀላሉ እያንዳንዳችን በየቤታችን በያለንበት ቦታ መጠቀም እንችላለን። አዎ በትክክል እንደ ምሳሌ የምታነሹ ምክንያቱም በኮቪድ ማገገሚያ ማዕከላት በጣም በጭንቅ ውስጥ ያሉ፣ በጣር ውስጥ ያሉ ወይም ደግሞ በሰመመን ውስጥ ያሉ ብዙ ወገኖች አሉ። በጦርነት በመፈናቀል በድህነት በችግር የዕለት ጉርስ በማጣት ውስብስብ ነው አሁን ያለንበት ሁኔታ። ከዛ ውስጥ ለመውጣት ያው መቼም እንደሚባለው ጣር ያጣጥራል እንጂ ሞት አይደለም አይደለም። ምንም ቢሆን ተስፋ አለ፣ ነገ ላይ የታመመ ምድን አለ። ጦርነት ውስጥ ያለ ወይም ደግሞ አለመረጋጋት ውስጥ ያለ ነገ ሰላም ይፈጠራል ብሎ ተስፋ ያደርጋል። ስለዚህ ያን ተስፋውን በደንብ እንዲያብብ ወዳሰበው እንዲደርስ አርት ቴራፒን እንዴት አድርጎ መጠቀም ይችላል? በቀላሉ ልክ አሁን ትዝታዎቹን ማምጣት ደስታውን ሀዘኑን ብለሽ ስትይ በምን አይነት መልኩ እያንዳንዳችን እንድንሞክረው ባለሙያ ስለሆንሽ ነው እሱ ላይ። አዎ አሁን አንደኛው ነገር ምንድን ነው በእኛ አሁን በእኛ ሀገር አርት ቴራፒ ብለሽ ስታነሺ እንደ ቅንጦት እንደ ቅብጠት ሊታይ ይችላል። ግን ቅብጠት ወይም ቅንጦት አይደለም። ከውስጥሽ ያለውን ነገር የምታወጪበት አንድ መንገድ ነው። ሰው ለምሳሌ በእኛ ሀገር በለቅሶ ባህላችን ሙሾ አለ አይደለ? ሰው አንድ አስለቃሽ መታ ያንን ሰው ላታውቀው ትችላለች፣ ግን ስለዛ ሰው ታዜማለች። ስታዜም ውስጥ ያሉ ሰዎች የሚያውቁት ቤተሰቦቹ፣ ጓደኞቹ ማልቀስ ይጀምራሉ፣ ትዝታቸው ይመጣል። ያ ምን ማለት ነው? አይታመሙም፣ ሀዘኑ ይወጣል። የተዳፈነው ፈንቅሎ ይወጣል። ሰዎች ያለቅሳሉ፣ ያምናሉ፣ ያ ሰው መሄዱን አክሰፕት ያደርጉታል፣ ይቀበሉታል። ይሄ እኛ እስከዛሬ ፕሮሞት ያላደረግነው ግን አንድ የአርት ቴራፒ መንገድ ነው። ሙሾ አንድ አርት ቴራፒ ነው። ሁለተኛው የቡና ስርዓታችን አለ። አሁን የቡና ስርዓታችን ብዙ ሴቶች አሮጊት
የሆኑ ወይም አዛውንት ሴቶች እንዲሁም ወጣት ሴቶች ስለ ትዳር የሚወያዩበት ሜንቶር የሚደራረጉበት ትላልቅ ሴቶች ወጣት ተጋቢዎችን የሚመክሩበት የሚያሰለጥኑበት መንገድ ነው። ያንን አናቀው ቀደም ባለው ጊዜ እንደውም ምናልባት አንዳሁኑ የመረጃ መረቦች ሳይኖሩ ዋንኛ መልእክት መለዋወጫ ማህበራዊ ጉዳዮችን መለዋወጫ ከሌ ምን ሆነ ምን ሁኔታ ላይ ነው ለሚለው የቡና ስነ ስርዓታችን ነው ምንም ሰዎች አሉ። በጣም በትክክል እና ያ ምንድነው ሰዎች ሀዘናቸውን እዛ ጋር ያወጣሉ። ህመማቸውን ብቻቸውን አይታመሙ ጭንቀት ካለባቸው ችግር ካለባቸው ብቻቸውን አይጋፈጡትም። ሌላ አይዟችሁ አለን የሚላቸው ሐሳብ የሚሰጣቸው ሰው አለ። ስለዚህ እንደ ሀገር ብዙ ባህል እንዳለው ሀገር ሳናቆ ብዙ የቴራፒውቲክ የሆኑ መንገዶችን ባህላችን ውስጥ አሉ። ምንድነው የጠፋን ነገር እነዛን ነጥሮ አውጥቶ እነዚህ ለዚህ ጉዳይ ነው ያገለግላሉ እነዚህ ደግሞ ብንጠቀማቸው ለዚህ ጉዳይ ያገለግላሉ የሚል ነገር ነው እንጂ ሌላው ዓለም ላይ ስዕል ነው አብዛኛው ሰው እንዲስል የሚደረገው። እኛ ስዕል ሳይሆን ኦራል ባህላችን በጣም የስነ ቃል ባህላችን ጠንካራ ስለሆነ በዛ መንገድ ብዙ ማትረፍ እንችላለን። በተረትና ምሳሌ በእንቆቅልሽ በመሳሰሉት ሰዎች ራሳቸውን አይምሯቸውን ያሰለጥኑታል። ሌላው ዓለም ላይ ትምህርት ያስፈልጋል ወይም ጥቂቶች ናቸው የዚህ አይነት ባህል ያላቸውና እኛ በጣም እድለኞች ነን ብዙ ባህል አለን። ግን የሚያስፈልገው እነዛን አጥንቶ የትኛው ቴራፒውቲክ የሆነ አቅም አለው የሚለውን ነገር ማውጣትና ሰዎች እንዲገለገሉበት ማድረግ እንዲያከብሩትና ፕሮሞት እንዲያደርጉት ከትውልድ ወደ ትውልድ በጥሩ መንገድ እንዲተላለፍ የማድረግ ስራ ይጠበቅብናልና አርት ቴራፒ ለኛ ሀገር በስም አላስቀመጥ ነው እንጂ አዲስ አይደለም። አው ራሳችንን ስናስተምምበት ስናከምበት የኖር ነው ብዙ የአርት ቴራፒውቲክ የሆኑ ባህሎች አሉ። እናልባት ይሄንን ስታነሺ ይውጣለት ይውጣላት ታልቅስ ተዋት ይላሉ እንግዲህ እናቶች አባቶችና በተለይ በለቅሶ ስነ ስርዓት ማልቀሱ በየትኛው መልኩ ሀዘኑን መግለጹ ከዛም በኋላ የቀብር ስነ ስርዓቱ ላይ እንዲቀብር ማድረጉ እንዲቆርጥለት ያደርጋል ይላሉ። ይሄ እንግዲህ በነባር ባህልና ትውፊት ነው። ስለዚህ ይሄ አንዱ የአርት ቴራፒ ነው ያልሽን ነው። አዎ በትክክል ሰዎች በብዙ መንገድ ከዚህ ህመም ራሳቸውን ይፈውሱበታል። መፈወስ ሳይሆን ይቀበሉታል። ብዙ ጊዜ ሀዘን የምትወጁ ሰው ካጠገብሽ ሲለይ የተለየሽ አይመስልሽም አካሉን ያጣሽው ነው የሚመስልሽ እንጂ ከዚህ በኋላ እንደማታገኙ መቀበል ይከብድሻል። ምክንያቱም መውደድ ስላለ የኛ እንደዚህ ለምሳሌ እስከ ሰለስት መቀመጥ ለአርባ ዝክር መዘከር ከዛ አመት እየተባሉ ሰዎች እየተሰበሰቡ ከሀዘንተኛው ጋር ሲቀመጡ ሀዘንተኛው ትዝታውን ከሰዎች ጋር ያወራል ከጓደኞቹ ጋር ያወራል። ያ ማለት ህክምና ነው በራሱ ውስጤታ መቀውን ሀዘን እያወጣ ነው። ስለዚህ በጣም ትልቅ አስተዋጽኦ አለው። ግን አልተረዳነውም። አሁን እንደውም ዘመናዊነት መጣና እስከ ሰለስት መቀመጥ ቀርቷል። ሰዎች ከቀብር በኋላ እንዳይገኙ ይደረጋል። የሴቶች እድር፣ የወንዶች እድር የሚባሉት ነገሮች ከፋይናንሻል ጥቅማቸው ከኢኮኖሚካል ጥቅማቸው ባሻገር ይሄ ስነ ልቦናዊ ጥቅማቸው ከፍ ያለ ነው። ሴቶች ቁጭ ብለው በዛ ሰዓት ተገናኝተው ያወራሉ። አሁን ግን በገንዘብ ሆኗል ብዙ ነገር። ስለዚህ ሳናቀው ያለንን ነገር እያጣን ነገ በገንዘብ ልንገዛው ነው። ይሄንን ነገሮች የሚመለከተው አካልም ባህል ላይ የሚሰራ የግልም የመንግስትም ተቋም ትኩረት ሰጥቶት እነዚህ ነገሮች ፕሮሞት ማድረግና መደገፍም ይገባዋል። ምክንያቱም ነገ እንደገና በገንዘብ የምናመጣቸው ነገሮች ናቸው። ምክንያቱም በሌላው ዓለም አንድ አርት ቴራፒስት እነዚህን ነገሮች ነው ተከፍሎት የሚሰራው። እኛ ግን የተስተካከለ ግራውንድ አለን ይሄንን ያዘጋጀን። ጎጂ ባህል እኮ እየተባሉ ነው አይደለ? አሁን ለምሳሌ ያህል ሙሾ ማውረድ ወይም ደግሞ ይሄ የለቅሶ ስነ ስርዓት እንትን ማለት ጎጂ ባህል እየተባለ ነው። ምናልባትም እንደው እንባን ሰው እያየው አውጥቶ ከማልቀስ ይልቅ በውስጥ ማፈን ሁሉ እየተለመደ መጥቷል። አያይዘሽም እንባን ከውጪ ወደ ውጭ ማፍሰስና ወደ ውስጥ ልጅነት ይኖራል ብዬ አስባለሁ። ከኔ በተሻለ የሳይኮሎጂስቶች የተሻለ ሊገልጹት ይችላሉ ወይም ሳይካትሪስቶች። ግን ሀዘንን ወደ ውስጥ መክተት የራሱ የሆነ ጉዳት አለው። ስለዚህ ሀዘን ካለ እነዚህ ተፈጥሯዊ ስሜቶች ናቸው። እሱን መቀበል ያስፈልጋል። ልክ ደስታን እንደ ተፈጥሯዊ ስሜት እንደምትቀበዩ በዓለም ላይ ሀዘን ያጋጥማል። ሀዘን ተፈጥሯዊ ስሜት ነው። ያንን ማውጣት ሰዎች
በውስጥ አመቀው የሚታመሙትን ህመም ይቀንሳል። ህመሙ ሳይኮሎጂካል ብቻ አይደለም፣ ፊዚካሊ ሆነም ህመም ሊያመጣ ይችላል አይደል? ሰዎች በሀዘናቸው በቋጠሩት ቁጥር ፊዚካሊም እየታመሙ ይመጣሉ። ስለዚህ የአይምሮ ጤና መጠበቅ የስሜትን ጤና መጠበቅ የአካላዊ ጤናን መጠበቅ ነው። ስለዚህ እሱን አያይዞ ማሰብና መስራት ያስፈልጋል ብዬ አምናለሁ። በጣም ደስ ይላል። በድጋሚ እንኳን አደረሳችሁ ልበልና እዛም እዛም ስላለን አርት ቴራፒውም ላይ ስለመጣን ምናልባት በመድረክ ላይ ስትተውኝ የማያውቁሽ ብዙ ጊዜ ቲያትር የኪነ ጥበብ ሰው ምናምን ሲባል የፍለፊት ገጽ ነው አይደል አብዛኛው ሰው የሚያየው። ለሱ ማንነኝ የሚለው ግለሽ እና እንግዲህ የተማርኩት የቲያትር ትምህርት ነው የተማርኩት። ከዛ በተጨማሪ ዳይሬክት ያረኳቸው ስራዎች አሉ በአለም አቀፍም ደረጃ። በቅርቡ በሮማኒያ አንድ አጭር ፕሌይ ዳይሬክት አድርጌያለሁኝ። እንዲሁም ፕሮዲውስ ያረኳቸው ስራዎች አሉ፣ እንግዳን፣ የመስቀል ወፍ፣ ሌሎች ደግሞ ሰፋ ያሉ እንደዚህ አንድ ቀን ኢቨንቶች ላይም እሳተፋለሁኝ። ቲያትርን በጣም የምወደው ሙያዬ ነው። በጣም ልሰራበት የምፈልገው ሙያዬ ነው እና እንኳን አደረሳችሁ ለመቶኛ ዓመቱ። አመሰግናለሁ።